ጤና ስት ልኝ የተከብራችሁ ተመልካቾቻችን ከአሻም ሰባት የዕለት ስፖርታዊ ዜናዎች ከሳት ጀምሮ ወደ እናንተ ማድረስ እንጀምራለን በአክብሮት እንድትከታተሉ እንጠይቃለን ቀዳሜ ወዳደረግኩት ዜና አልፋ አለው ሶስተኛው የካራምቦላ የስፖርት ውድድር በድምቀት ተከፍቷል የአዲስ አበባ ቢሊያርዶ አደራጅ ኮሚቴ ከሻግኒ ትሬዲንግ ኃላፊን የተወሰነ የግል ማዕበር ጋር በጋራ በመሆን የ2016 የግል የበላይነት ሻምፒዮና ውድድርን በቴጌ ሆቴል በድምቀት አስጀምሯል ለሶስተኛ ጊዜ የሚካሄደው የካራምቦላ ውድድር ላይ ከ15 በላይ ስፖርተኞች ጠንካራ ፉክክር እንደሚያደርጉት የገለጹት የኮሚቴው ጽፈት ቤት ኃላፊ የሆኑት አቶ ተሾመ ስፖርቱ ለማስፋፋትና ለማሳደግ ታስቦ የተዘጋጀ መሆኑን አብራርተዋል ስፖርቱ ለማጠናከርና በህብረተሰቡ ዘንድ መነቃቃት ለመፍጠር የገቢ ምንጭ አስፈላጊ መሆኑን የገለጹት አቶ ቶሾመ ኮሚቴውን በሀብት ለመደገፍ በቅንጅት ይሰራ እንደሚገኝ አስታውቀዋል አዝናኝና አሳታፊ የሆነው የከረምቦላ ስፖርቱን ለማስፋፋት ባለሀብቱ እንዲሳተፍ ኮሚቴው ጥሪ አቅርቧል መረጃው የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ነው በመላው አፍሪካ ጨዋታ ኢትዮጵያ በሴቶች ለመጀመሪያ ጊዜ ተሳተፋለች የ2023 የመላው የአፍሪካ ጨዋታዎች በአክራ የሚካሄዱ ሲሆን ከ በታች ውድድር በሁለቱም ፆታ ብሔራዊ ቡድኖች ይሳተፋሉ የኢትዮጵያ ሴቶች ከ በታች ብሔራዊ ቡድን በምድብ አንድ ካዘጋጁ ሀገር ጋና ታንዛኒያ ና ዩጋንዳ ጋር ተደልድሏል በሌላኛው ምድብ ናይጄሪያ ሴኔጋል ካሜሮንና ና ሞሮኮ ሲደለደሉ ኢትዮጵያ በዚህ ውድድር ላይ የመሳተፍ እድሉን ያገኘችው በአለም ዋንጫ ማጣሪያ አራተኛ ዙር መድረሷን ተከትሎ ነው በዚህ ውድድር የወንዶች በሁለት ምድብ ሲከናጎን ጋዜጠኛ ሀገራት የሚሳተፋሉ ምስራቅ አፍሪካን በዩጋንዳ ብቻ የምትወከል ይሆናል ይህ ውድድር ከ35 ቀናት በኋላ የሚጀምር ይሆናል በኢትዮጵያ አንደኛ ሊግ የምድብ ሀ ጨዋታዎች ቀጥሎ ተከናውነዋል 18ኛ ሳምንቱ ላይ በደረሰው የ2016 የኢትዮጵያ አንደኛ ሊግ የምድብ ሀ ጨዋታዎች በትላንትና ሁለት የተከናወኑ ሲሆን ልደታ ክፍለ ከተማ በዱራሜ ከተማ ሁለት ለ0 ተሸንፏል ዱራሜ ማሸነፉን ተከትሎ ነጥቡን 32 በማድረስ ካምቦኩል ምድቡን መምራት ጀምሯል በሌላ ጨዋታ ጎፋ ባሪንቼ ና ነገሌ ቦረና ያደረጉ ጨዋታ ደግሞ ሁለታቻ ተጠናቋል ዛሬ ዕለተ አርብ በኢትዮጵያ ፕሪምየር ሁለት ጨዋታዎች ቀጥለው የሚከናወኑ ይሆናል 13ኛ ሳምንቱ ላይ በደረሰው የ2016 የኢትዮጵያ ፕሪምየር ጨዋታ ዛሬ ዕለተ አርብ ከቀን 9 ሰዓት ጀምሮ ሁለት ጨዋታዎች ይከናወናሉ በአዳማ ሳይንስና ቴክኖሎጂ ሜዳ በሚካሄደው ጨዋታ ሪያውሳና ከድሪዶዋ ቀን 9 ሰዓት ሲል ሲጫወቱ በአምን አቋሙ ላይ የማይገኘው የግብረ መድኑ ኃይሌ ቡድን ኢትዮጵያ መድን ዋና ስልጣኙን ካሰናበተው ኢትዮጵያ ቡና ጋር ምሽት 12 ሰዓት ላይ ይጫወታሉ ቡና የሚያሸንፍ ከሆነ ነጥቦን 22 በማድረስ ደረጃውን ከስድስተኛ ወደ አራተኛ ከፍ ማድረግ የሚችል ሲሆን ኢትዮጵያ በዚህ ጨዋታ አሸናፊ የሚሆን ከሆነ ደግሞ ነጥቡን 13 በማድረስ ሙሉ በሙሉ ከውራጭ ቀጠነው ስጋት የሚወጣ ይሆናል የተከብራሽ ተመልካቾቻችን ከአሻም ሰባት ተላለፍላችሁ የቆየው ስፖርታዊ ዜና በዚህ ተጠናቀዋል